እንደናችሁ የዩቲዩብ ቤተሰቦች ቤዛ ሰለሞን እባላለሁኝ። በዚህ ቻናሌ የተለያዩ ምግቦችን እንደማበስል ይታወቃል። ለቻናሌ አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብነቱን ያሳዩኝ። እንደዚሁም የደወል ምልክቱን በመጫን በየጊዜው የምለቃቸውን ቪዲዮዎች ፈጥነው ያገኙ። እሺ ዛሬ ደግሞ የምናየው ከአበባ ጎመን እንዴት ፒዛ ሰርተን መመገብ እንደምንችል ነው። ይህ ምግብ ወይ ደግሞ ዛሬ ማሳያችሁ ምግብ በጣም ጤናማ የሆነ እንደዚሁም ቀላል ለሰውነታችን ብዙ ጥቅም ያለው የምግብ አይነት ነው። ፒዛ ለፒዛ አፍቃሪዎች እንደዚህ አድርጋችሁ ብትመገቡት እጅጉን የተመረጠ ነው። ያው ዋናው ግብአቱ አበባ ጎመን እንደመሆኑ መጠን አበባ ጎመን የተለያዩ ለሰውነታችን የሚጠቅሙ ሚነራሎችና ቫይታሚን B6፣ ቫይታሚን K፣ ቫይታሚን C የመሳሰሉትን ቫይታሚኖች የምናገኝበት የምግብ አይነት ነው። ይሄን ካልኳችሁ ስለ አበባ ጎመን ይሄንን የአበባ ጎመን ፒዛ ለመስራት የሚያስፈልጉን ግብአቶችን እንደሚከተለው አቀርባለሁ ማለት ነው። የፈረንጅ ቃሪያ፣ አበባ ጎመን የተፈጨ፣ አንቁላል፣ ቲማቲም ስጎ፣ ሞዘሬላ ቺዝ፣ ዘይት፣ ጨውና ቁንዶ በርበሬ ይሆናሉ። እነዚህን ግብአቶች ካዘጋጀን በኋላ ወደ አሰራሩ ነው የምናልፈው። ተከታተሉ። ወደ መጥበሻችን እንገለብጠዋለን። ብዙም እዚህ ላይ እንትን አንለው አናሞቀም። አመስ ነገር ነው የምናደርገው ውሃው እንዲመጥ ማለት ነው። ለ10 ደቂቃ ያህል መጥበሻችን ላይ ሞቅ ነገር እናደርገዋለን። በዚህ መልኩ እንዲመጥልን ያህል ብዙ እንዳይዝባችሁ እየተጠነቀቃችሁ ለ10 ደቂቃ ያህል እንደዚህ ካመስነው በኋላ መጥበሻችን ላይ የመጣበቅ ወይ ደግሞ ፍርፍር ማለት ወይ ደግሞ ውሃ ሲጨርስ አይነት ነገር እናያለን። ወይ ደግሞ 10 ደቂቃ ያህል እንደዚህ ካመስነው በቂ ነው። ቀጥሎ ወዳለው ሂደት እናልፋለን። እሺ አሁን ደግሞ የምናደርገው አንድ እንቁላል ጎርጓዳ ሳህን ውስጥ እናደርጋለን። አንድ እንቁላል ካደረግን በኋላ ትንሽ ጨው፣ ቁንዶ በርበሬ፣ ከዛ ቀጥሎ የምናደርገው እዚህ ጋር ቅድም መጥበሻችን ላይ ያመስነውን አበባ ጎመን እዚህ ጋር ውስጥ እንገለብጣለን። ገለብጣለን። ቀጥሎ ደግሞ የምናደርገው እዚህ ጋር ቺዝ አለኝ። ቺዝ አደርጋለሁ። በደንብ ካደባለቅነው በኋላ ወደ ፓትራችን ላይ ወደ መጠፍጠፉ ነው የምንገባው። እሺ እዚህ ጋር እኔ ፓትራዬን አዘጋጅቻለሁ። እናንተ ክብ ፓትራ ካላችሁ በዛ መስራት ትችላላችሁ። ዘይት ቀብቻለሁ ፓትራዬን። አበባ ጎመኑን መሀል ላይ አደርገዋለሁ። ከዛ ክብ ቅርጽ ማለትም የፒዛ ቅርጽ እንዲይዝ አድርጌ ተፈጥፈዋለሁ። ኦቭናችሁን አሁን መለኮስ ትችላላችሁ። በ400 ዲግሪ ፋራናይት አድርጋችሁ መለኮስ ትችላላችሁ ወይ ደግሞ በ200 ዲግሪ ሴንቲግሬድ። አታሳሱት ብዙ እንትን እንዳይ በኋላ እንዳያስቸግረን ወይ እንዳያስቸግራችሁ ብዙ አታሳሱት።
እሺ ቂጣው ይሄንን ይመስላል። ይሄንን ቅድም እንዳልኳችሁ በ400 ዲግሪ ፋራናይት ወይ ደግሞ በ200 ዲግሪ ሴንቲግሬድ ከ10 እስከ 15 ደቂቃ ያህል እናበስለዋለን። እስከዛ ድረስ ግን ይሄ 15 ደቂቃ እስኪበስል ድረስ የቲማቲም ሶስ እናዘጋጃለን። ይሄንን ኦቭን ውስጥ ላስገባ። እሺ ለቲማቲም ሶሳችን አንድ ቲማቲም፣ ሩብ ያህል ቀይ ሽንኩርት፣ ትንሽዬ ዝንጅብልና 2 ፍሬ ነጭ ሽንኩርት አድርጌ ይሄኛው እስኪተከተክ ተጠብቃለሁ ማለት ነው። እሺ አሁን እዚህ ጋር እንደምታዩት ቅድም የቀቀልኩት ቲማቲም፣ ዝንጅብል፣ ነጭ ሽንኩርትና ቀይ ሽንኩርት ፈጭቼዋለሁ። በእንደዚህ መልክ ፈጭቼዋለሁ። አሁን ምንድነው የምናደርገው? መጥበሻችን ላይ ዘይት እናደርጋለን። ለመጥቀስ ያህል እዚህ ጋር ቆንጆ በርበሬ አለ እና ጨው ይኖረናል ማለት ነው። ዘይታችን ትንሽ ሰማ ማለት ስላለበት እስኪ ሰማ እናደርጋለን። ትንሽ ሰማ ብሏል። አሁን ቲማቲማችንን ቀስ ብለን እንጨምራለን። እዚሁ እንዳለ ጨው እና በደንብ እስኪተከተክ እንጠብቃለን ማለት ነው። በደንብ ይተከተክ። ሲተከተክ ራሱ ይወፍራል ወይ ደግሞ ላም ማለት ክሬም የመሆን ባህሪ ያመጣል። በርበሬና ቀይ በርበሬው ጨምራለን። እሺ የመጨረሻው ወይ ደግሞ ውፍረቱ ይሄን ያህል ይሆናል። አያችሁት? አሁን ላይ በቃ ከፓትራችን አውጥተን ቅድም የከተትነውን ከኦቭናችን አውጥተን የሚቀባቡት ነገሮች መቀባባት ነው የሚሆነው ማለት ነው። ስጓችንን እናደርጋለን በመጀመሪያ ሱጋችንን እንዲካረገን በኋላ ቺዛችንን እናደርጋለን። በመቀጠል የፈረንጅ ቃሪያ ወይ ፔፐር አረንጓዴውን ከተገኘ ሶስቱንም አይነት ከተገኘ ደግሞ አንዱን አይነት ማድረግ እንችላለን። ሽንኩርት ብዙ ማለት ትንሽ ነው። በተጨማሪ ቺዝ እናደርጋለን። ይሄንን አሁን እየሰራነው ከ6 እስከ 7 ደቂቃ ያህል በተመሳሳይ ሙቀት ኦቭናችን ውስጥ እናስገባዋለን ማለት ነው። አያችሁት? ኦቭናችን ውስጥ እናስገባዋለን በተመሳሳይ ሙቀት በ200 ዲግሪ ሴንቲግሬድ ማለት ነው። ከ6 እስከ 7 ደቂቃ ያህል ከ7 ደቂቃ በኋላ ተመልሼ እመጣለሁ። እሺ ያያችሁትን ይመስላል። በጣም ጤነኛ የሆነ ወይ ደግሞ ጤናማ የሆነ የምግብ አይነት ነው። እናንተም በቤታችሁ ሰርታችሁ እንድትሞክሩት እጋብዛችኋለሁ። ቻናሌን ሰብስክራይብ እንደዚሁም የደወል ምልክቷን በመጫን የተለያዩ ቪዲዮዎችን ያገኙ። ለዛሬ ያለን ይሄን ይመስላል። አመሰግናለሁ። ቻው።